እዚህ ቪዲዮ ላይ የምናየው ከዲግሪ ኬልቪን ወደ ዲግሪ ፋራናይት እንዴት መቀየር እንችላለን የሚለው ነው የሚሆነው። እዚህ ጋር እንደምታዩት የተሰጠን በኬልቪን ነው የተሰጠን። ስለዚህ ከዚህ ከኬልቪን ወደ ዲግሪ ፋራናይት እንዴት መቀየር እንችላለን የሚለውን ጥያቄ በደንብ እናያለን ማለት ነው። ጥያቄው የሚለው ምንድን ነው? What will be the temperature reading in Fahrenheit scale when the reading is 318 Kelvin ነው የሚለው። ስለዚህ የቴምፕሬቸር ሪዲንጉ በኬልቪን ስኬሉ 318 ኬልቪን ቢሆን ይሄንን ወደ ዲግሪ ፋራናይት ስንቀይረው ምን ያክል ይሆናል ነው የሚለው። እዚህም ጋር እንደምታዩት ይሄ የስኬል ቴብል አለን። ይሄንን ቴብል እንጠቀም እንችላለን። ስለዚህ እዚህ ጋር በኬልቪን ተሰጥቶናል፣ እዚህ ጋር በዲግሪ ሴንቲግሬድ፣ እዚህ ጋር በፋራናይት ተሰጥቶናል ማለት ነው። ስለዚህ ያንዳንዱ ቴምፕሬቸር ከኬልቪን ወደ ሴንቲግሬድ ከዛ ከሴንቲግሬድ ወደ ፋራናይት ምን አይነት ሪዲንግ ይኖረዋል የሚለውንም እንዳጠቃላይ ሊወስድልን ይችላል ማለት ነው። አሁን እዚህ ጋር ስታዩት የተሰጠን 318 ኬልቪን ነው። 318 ከሆነ ደግሞ በ313 እና በ323 መካከል ነው ያለው፣ እዚህ አካባቢ ነው። ስለዚህ ቴምፕሬቸር ወደ ፋራናይት ስንቀይረው በ104 እና በ122 መካከል ነው የሚመጣው ማለት ነው ቁጥሩ። ከዚህ ውጭ ከመጣ የሰራነው ቁጥር ላይ ችግር እንዳለ እንረዳለን ማለት ነው። ከዛ ድጋሜ ምን እናደርጋለን ማለት ነው? ካልኩሌት እናደርጋለን ማለት ነው። ስለዚህ አሁን ወደ ዋና አሰራራችን እንሂድና የመጀመሪያ አሰራራችን ምንድን ነው የሚሆነው? የተሰጠንን ማውጣት ነው። ስለዚህ given ወይም የተሰጠ ምንድን ነው የሚለውን እኔ የተሰጠ ብለን እናወጣለን ማለት ነው። ስለዚህ የተሰጠ ምንድን ነው? ቴምፕሬቸር በኬልቪን ሪዲንጉ ስንት ነው የሚለው 318 ኬልቪን ተሰጥቶናል። ከዚያ ከተሰጠ በኋላ የጠየቅነው ደግሞ ምንድን ነው? ሪኳየርዳችን ምንድን ነው ማለት ነው? ሪኳየርድ ወይም ደግሞ የተጠየቀ ምንድን ነው? የጠየቅነው ቴምፕሬቸር ሪዲንጉን በፋራናይት ፈልጉ ነው የሚለን። ስለዚህ ቴምፕሬቸር ስኬሉን በፋራናይት ለመፈለግ ከዚህ በፊት የምንጠቀምባቸው የተለያዩ ፎርሙላዎች ነበሩ። ስለዚህ እነዚህን የተሰጡንንና የተጠየቅነውን ነገር የምናገናኝበት ፎርሙላ ያስፈልገናል ማለት ነው። ስለዚህ እሱን ፎርሙላችን የምንሰራው ሶሉሽናችን ውስጥ ነው የሚሆነው ማለት ነው። ስለዚህ ሶሉሽን ብለን እንስራ። ሶሉሽን ወይም መፍትሄ ልንለው እንችላለን፣ አሰራር ልንለው እንችላለን ማለት ነው። ስለዚህ መፍትሄ አሁን ለዚህ ሶሉሽን ስናዘጋጅ አሁን የተጠየቅነው ምንድን ነው? ዲግሪ ፋራናይትን የተጠየቅነው ደን የተሰጠን ደግሞ ዲግሪ ኬልቪን ነው። ስለዚህ በኬልቪን ተሰጥቶናል። ሁለቱን ነገሮች ማገናኘት የሚችል ነገር ምንድን ነው የሚለውን ነገር ማየት መቻል አለብን ማለት ነው። ስለዚህ ይህንን ስናይ ምን ማድረግ እንችላለን ማለት ነው? አሁን እነዚህ ነገሮች ለማገናኘት ከምንጠቀምባቸው ፎርሙላዎች ውስጥ ሁሉንም ብንጽፋቸው ምንድን ምንድን ናቸው የሚለን፣ አንደኛው ከዲግሪ ሴንቲግሬድ ወይም በሴልሺየስ ለማግኘት ከፈለግን ዲግሪ ሴልሺየስ ዝኳልስቶ 59 ሲባዛ ቴምፕሬቸር ኢን ፋራናይት ሲቀነስ 32 የሚለን ፎርሙላ አለ። ከዛ ደግሞ ቴምፕሬቸር በፋራናይት ማግኘት በምንፈልግበት ጊዜ ደግሞ 95 ሲባዛ በምን እናደርጋለን ማለት ነው? ቴምፕሬቸር ኢን ሴልሺየስ ከዛ ፕላስ 32 እናደርጋለን። ከዛ ደግሞ ቴምፕሬቸር ኢን ኬልቪን ማግኘት ስንፈልግ ደግሞ ቴምፕሬቸር ኢን ሴንቲግሬድ ኦር ሴልሺየስ እያልን ልንጠራው እንችላለን ሲደመር 273 ነው የሚሉን። ስለዚህ እነዚህ ሶስት ፎርሙላዎች አሉ፣ ወይም በቀላሉ እነዚህን ፎርሙላዎች እናስታውሳቸው እዚህ ጋር ልናመጣቸው እንችላለን ማለት ነው። እዚህ ጋር መሆን ይችላሉ። ስለዚህ ሶስት ፎርሙላዎች ማለት እነዚህ ናቸው። አሁን ከነዚህ ፎርሙላዎች ውስጥ ዲግሪ ፋራናይትን ለማግኘት ያ ማለት በኬልቪን ተሰጥቶን ወደ ዲግሪ ፋራናይት ለመቀየር ብንፈልግ የትኛውን ፎርሙላ እንጠቀማለን ነው ከሶስቱ? እኔ እስኪ በቀጥታ የሚያገናኘዋለን ያ ማለት ኬልቪንን እና ፋራናይትን የሚያገናኝ ፎርሙላ አለ። እዚህ ውስጥ ስታዩት እንደዚህ አይነት ፎርሙላ አለን? እዚህ የለም አይደለ? በቀጥታ ምክንያቱም ኬልቪን ያለን እዚች ጋር ብቻ ነው። ኬልቪን ደግሞ የሚገናኘው ከሴልሺየስ ብቻ ነው፣ ከሴልሺየስ ወይ ደግሞ ከሴንቲግሬድ ጋር ብቻ ነው እንጂ ከፋራናይት ጋር የሚገናኝ ነገር የለውም። ነገር ግን ፋራናይት ግን ከማን ይገናኛል? ፋራናይት ግን ከሴልሺየስ ጋር ይገናኛል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? እኛ ይሄንን ጥያቄ ለመስራት አሁን ማድረግ ያለብን ምንድን ነው ማለት ነው? እኛ መጀመሪያ ምንን ማግኘት መቻል አለብን? መጀመሪያ ቴምፕሬቸር ኢን ሴንቲግሬድ እናገኛለን። ቴምፕሬቸር ኢን ሴንቲግሬድ ካገኘን በኋላ ማንን ማግኘት እንችላለን ማለት ነው? ቴምፕሬቸር ኢን ፋራናይትን ማግኘት እንችላለን ማለት ነው። በዚህ መሰረት ነው የምንሄደው እንጂ በቀጥታ ኬልቪንን እና ፋራናይትን የሚያገናኝልን ፎርሙላ እዚህ ጋር የለንም። ስለዚህ መጀመሪያ በሴንቲግሬድ ካገኘን ግን በቀላሉ መስራት እንችላለን። ስለዚህ ቴምፕሬቸር ኢን ሴንቲግሬድ ማግኘት አለብን ማለት ነው። ቴምፕሬቸር ኢን ሴንቲግሬድ ለማግኘት ደግሞ
በቀጥታ ከኬልቪን ጋር የሚገናኘው ሶስተኛው ፎርሙላ አይደል? ይሄኛው ፎርሙላ ነው አይደል የምንጠቀመው? ስለዚህ እቺኛው ፎርሙላ ነው የምንጠቀመው። አሁን እቺኛው መጀመሪያ ራሷን እንጻፋትና ከዛ በኋላ ቁጥሩን ማዘጋጀት እንችላለን ማለት ነው። አሁን temperature in kelvin is equals to temperature in centigrade plus 273 ነው የሚለን እዚህኛው ፎርሙላ ላይ። ስለዚህ እዚች ጋር ካየና temperature in centigrade ብቻ እንድትቀርልን ይሄ መጥፋት አለበት አይደል? አሁን ሁለቱንም ጋር ማቀናነስ መቻል አለብን ማለት ነው። ስለዚህ temperature in centigrade is equals ምን ነው ማለት ነው? ይሄ ብቻው እንዲቀር ይሄንን ወደዚህ ማምጣት ምን ይችላል? በቀላሉ ወደዚህ ሲመጣ ደግሞ ይሄ ፖዚቲቭ የነበረው ነገር ኔጌቲቭ ሆኖ ይሄዳል። ስለዚህ ምን ማድረግ እንችላለን ማለት ነው? temperature in kelvin ሲቀነስ 273 ማለት ነው። ይሄ ነው በሁለት አይነት መንገድ ልንወስደው እንችላለን። ወይም ደግሞ ከፈለግን ምን ማድረግ እንችላለን ማለት ነው? temperature in kelvin is equals to temperature in celsius plus 273 አይደለም የሚለው። ስለዚህ ምን እናደርጋለን ማለት ነው? አሁን ይቺኛዋን ፓርት እዚህኛው ፓርት ያለችዋን temperature in kelvin ነበር እዚህ ጋር የሚለው። ስለዚህ ምን ማድረግ እንችላለን ማለት ነው? temperature in celsius ብቻ እንድትቀርልኝ እዚህኛው ጋር 273 መቀነስ አለብኝ። እዚህ ጋር 273 ከቀነስ እዚህ 273 ቀነሳለሁ ማለት ነው። ስለዚህ 273 ሲቀነስ 273 ይሄ 0 ይቀራል። ስለዚህ temperature in celsius ብቻ ቀረች ማለት ነው። ስለዚህ temperature in celsius is equals to temperature in kelvin minus 273 ነው የሚሆነው። እቺ ፎርሙላ አለች ማለት ነው። ይሄን ተጠቀምኩበት ምክንያት ምንድነው? temperature in kelvin ስለማቀው temperature in celsius-ን ማወቅ ስለምንችል ነው። ስለዚህ ይሄንን እንስራ። temperature in celsius is equals to temperature in kelvin ስንት እንደተሰጠን 318 ሲቀነስ ስንት እናደርጋለን ማለት ነው? 273 ከቀነስኩኝ በምን ይመጣልኛል ማለት ነው? በዲግሪ ሴንቲግሬድ። ስለዚህ ይህን ቁጥር እንቀነስ። ስለዚህ 318 ላይ ስንት እንቀንሳለን ማለት ነው? 318 ሲቀነስ 273 ቁልቁል እንስራት ይችላል። ስለዚህ 8 ሲቀነስ 3 ስንት ነው? 5። ከዛ 1 ሲቀነስ 7 አይሽልም። ከዚህ አንድ ወስዳል። ከ11 7 4 ይቀራናል። ከዛ እቺ 1 ስላበደረች 2 ቀርታለች። ከ2 2 0 ነው የሚሆነው ምንም። ስለዚህ 318 ላይ 273 ብንቀንስ 45 ነው የሚመጣው። ስለዚህ ይሄ ምን እየነገረ ነው ማለት ነው? temperature in centigrade is equal to ስንት መጣል ማለት ነው? 45 ዲግሪ ሴንቲግሬድ ወይም ደግሞ ዲግሪ ሴልሲየስ ማለት ነው። ስለዚህ በዲግሪ ሴልሲየስ አገኘን ማለት ነው። ሁለት ነገሮችን እዚህ ጋር መስራት እንችላለን። አንደኛው ዲግሪ ሴልሲየስን አግኝተናል። ከዛ ቀጥታ ደግሞ ማን ማግኘት እንችላለን ማለት ነው? አሁን ዲግሪ ፋራናይት ማግኘት እንችላለን ማለት ነው። ስለዚህ ወደ ዲግሪ ፋራናይት ለመቀየር ከፈለግን ደግሞ ምንድነው የምናደርገው? ወደ ዲግሪ ፋራናይት ለመቀየር የትኛውን ፎርሙላ እንጠቀማለን? እቺኛውን ፎርሙላ እንጠቀማለን። ዲግሪ ፋራናይታችን ምንድነው የሚሆነው? temperature in fahrenheit is equals to 9/5 ሲባዛ temperature in celsius or centigrade plus 32 ብለን ነው የምንሰራው ማለት ነው። ስለዚህ ይሄንን በመናደርግበት ጊዜ temperature in fahrenheit ምን ይመጣ ማለት ነው? is equals to 9/5 temperature in centigrade አሁን እዚህ ጋር 45 መጥቶልናል። ስለዚህ ሲባዛ በ45 ሲደመር 32። ስለዚህ አሁን ከማባዛትና ከመደመር የትኛው ነው የሚቀድመው? ማባዛት አይደለ? ማባዛትና ማካፈል ቀድሞ የመጣው መስራት ይችላል። ነገር ግን እዚህ ጋር አሁን ካያችሁ 45 እና 5 መቀላል ይችላል አይደለ? ይሄ ማለት ምን ማለት ነው? 9/5 ሲባዛ 45 ማለት ደግሞ 9 ጊዜ 5 ነው አይደለ? ስለዚህ ሲባዛ በ5 ነው አይደለ 45 ማለት? ስለዚህ 45 ማለት 9 ሲባዛ በ5 ነው። ስለዚህ ይሄ ያለን ማለት ነው። ከዛ ፕላስ 32 እናደርጋለን። አሁን እዚህ ጋር ካያችሁት ኢቺ 5 ኢቺኛዋን 5 አጠፋለች ማለት ነው። ከዛ 9 እና 9 ብቻ ቀረ ማለት ነው። ከዛ ምን ይሆናል ማለት ነው? temperature in fahrenheit ምን መጣል ማለት ነው? 9 ሲባዛ በ9 ሲደመር 32 ይመጣል። ስለዚህ 9 ጊዜ 9 ደግሞ ስንት ነው? 81። ስለዚህ ምን እናረጋለን ማለት ነው? 81 ሲደመር 32 ይሆናል ማለት ነው temperature in fahrenheit scale። ስለዚህ መጨረሻ ላይ temperature in fahrenheit scale is equals to ብለን 81 እና 32 ስንት ነው የሚመጣው እንደምራቸው? ስለዚህ እዚህ ጋር ቁልቁል እንደምራቸው 81 እና 32 ስለዚህ 1 እና 2 3 8 እና 3 11 ስለዚህ ይሄ ይሆናል ማለት ነው። ስለዚህ 113 መጣ ማለት ነው። ስለዚህ temperature in fahrenheit scale ማለት መጨረሻ ላይ የሚመጣልን ስንት ነው ማለት ነው? 113 ምን ዲግሪ
ፋራናይት። ስለዚህ ይሄ መጨረሻ መልሳችን ነው ማለት ነው የሚሆነው። አሁን እየጠየቅነውም ይሄንን 318 ብሎ የተሰጠንን ኬልቪን ወደ ፋራናይት ስኬል መቀየር ነበር። ስለዚህ ወደ ፋራናይት ስኬል ስንቀይረው ደግሞ ስንት መጥቶልና ማለት ነው? 113 ዲግሪ ፋራናይት መጥቶልና ማለት ነው። ስለዚህ የመጨረሻ መልሳችን ይሄ ይሆናል ማለት ነው። ለዚህ ለዛሬ የተዘጋጀ ቪዲዮ ይሄንን ይመስላል። እናንተም ደግሞ የተለያዩ የቴምፕሬቸር ስኬል ላይ የተሰጡ ጥያቄዎችን በደንብ መስራት እንድትችሉ እነዚህን ሶስት ፎርሙላዎች በደንብ ያዟቸው። ከአንዱ የቴምፕሬቸር ስኬል ወደ ሌላኛው የቴምፕሬቸር ስኬል እንዴት መቀየር እንችላለን የሚሉትን ነገሮችንም በደንብ አንደርስታንድ ማድረግ ትችላላችሁ ማለት ነው። ስለዚህ ሰላም ቆዩ።